ሰላም እንዴት ናችሁ? እንኳን አደረሳችሁ። በጣም ደስ ላላችሁ። እሺ ልጅት እንዴት ነሽ? ሙያ ላይ በጣም ጎበዝ ነሽ። በጣም ጎበዝ ነሽ። ስለዚህ የባህል አዝናኝ ጥያቄ ጠይቅሻለሁ። በትክክል ከመለሽ 2000 ብር ሽልምሽ ትመልሻለሽ። እሺ ድፎ ዳቦ ስንደፋ ማለት ነው ከታች እንትን ኩበት ተደርጎ ከላይም ደግሞ ይደረጋልና ለምን ይመስልሻ እንደዛ የሚደረገው? ሊጡ እንዳይገነፍል እሳቱን ከላይ እንዳያመልጥ ሊጡ። እሺ ለምንድን ነው እንደዛ የሚደረገው? እንደዛ የሚደረገው ከላይ እሳት ወደ ታች ያበስለዋል፣ ከላይም ወደ ላይ ያበስለዋል። ማን ያበስለዋል? እሺ መልሰውታል። እግሙያ ግን የላትም። በጣም ነው የማመሰግነው። ያሁን ልጅ እንግዲህ ምን ይደረጋል ብለን። እሺ መልካም በዓል። እሺ ሰላም እንዴት ናችሁ? እንኳን አደረሳችሁ። በጣም ደስ ላላችሁ። እሺ ልጅት እንዴት ነሽ? ሙያ ላይ በጣም ጎበዝ ነሽ። በጣም ጎበዝ ነሽ። ስለዚህ የባህል አዝናኝ ጥያቄ ጠይቅሻለሁ። በትክክል ከመለሽ 2000 ብር ሽልምሽ